እርስዎ ሀገረ ስብከት በሆነው በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ ያለውን ሁኔታ እስኪ ይግለጹልኝ። አሁን እንግዲህ በሻሸመኔ ያለው ሁኔታ በጣም አስቸጋሪና አስፈሪ ነው። ህዝቡ ግልብጥ ብሎ ወደ ከተማ ወደ ቤተ ክርስቲያኑ እየገባ እነሱ አናስገባም እያሉ አንድ ሰው ሙቷል። በጥይት ተመቶ ሙቷል። ባለኝ መረጃ በሰማሁት መረጃ የሀገረ ስብከት ሰራተኞች ተባለፈው ጊዜ ጀምሮ አስረዋል። እንደገና ህዝቡን ቤተ ክርስቲያን እንዳይገባ ቤተ ክርስቲያኑ እንዳይመጣ ቤተ ክርስቲያናችን ነው እንጠብቃለን በሚል አናስገባም በሚል ወደ ቤተ ክርስቲያን እንዳይገቡ ቤተ ክርስቲያን እየከለከሉ የቤተ ክርስቲያኗ የህዝብ ናት፣ ቤተ ክርስቲያኗ የህዝብ መገልገያ ናት። ተትናንትና ጀምሮ ልጆችን የሞተውን እንጂ የቆሰለም እንግዲህ እንዳለን የሰማሁት ቁጥሩንና ትክክለኛውን ነገር ስናገኝ የምንገልጸው ይሆናል። አሁን ዋናው ትልቁ ነገር የባሰ የከፋ እየሆነ እንዳይሄድ የፌደራል መንግስት ይህንን ነገር ሊቆጣጠር ይገባል። ትናንትና ምን መግለጫ ሰጥቻለሁ ይሄ ነገር ከመፈጠሩ በፊት። በእንደዚህ አይነት ሁኔታ የሰው ህይወት ቢያልፍ ንብረት ቢወድም የዚህ ነገር ተጠያቂ መንግስት ነው፣ የመንግስት አካላት የክልሉ መንግስት ነው፣ የዞኑ መንግስት ነው ተጠያቂ የሚሆነው። እና አሁን ባለበት ሁኔታም አሁንም አስቸጋሪ ነው። የፌደራል መንግስት ለምን ዝም ይላል? ይህንን ነገር አሁንም ከፌደራል መንግስት ተልኮ ይህንን ነገር ማብረድ ይገባዋል። አለበለዚያ ነገሩ የሚበርድም አይደለም። ይህንን ሁሉም ዜና ሊመዘግበው ይገባል፣ ተውሊል ይገባል። ሌሎችም የዓለም አብያተ ክርስቲያናትም የዓለምም ህዝብ በውጭም በሀገር ውስጥም ያለው ሊያውቀው ይገባል፣ ሊጮህ ይገባል። ለእንደዚህ አይነቱ ነገር መቆም አለበት። ይሄ ተቋምን እየገነጠሉ በድጋፍ እየደገፉ ማስገባት መቋም አለበት። ትክክል አይደለም። ይሄ በየትኛውም ዓለም ተደርጎ አይታወቅም። ትክክል አይደለም። እና አሁን ይህንን ሁከት ይወገድል፣ ህዝቡን አድኑት። ህዝቡ ህዝባችሁ ነው። ቤተ ክርስቲያኗም ህዝብን የምታገለግል ተቋም ናት። ሌላ ወንጀል የሚሰራባት አይደለም። ምንድን ነው ይህን ያህል ግፍ የሚፈጸመው? እና ትክክል አይደለም። ይሄ ድረሱለት ለህዝቡ። ህዝቡ ሰራተኞች ተበትነው ነው፣ ሌሎችም ታስረው ነው ያሉት። ለምን እንደዚህ ይደረጋል? ይህን መልእክት አስተላልፉልን። እሺ፣ ብፁዕ አባታችን ይህንን እናስተላልፋለን። ጠቅላይ ሚኒስትሩ የመንግስት መዋቅር ገለልተኛ ነው ሲሉ ነበር። በተጨባጭ የታየው ሁኔታ ምን ይመስላል? እንዲህ አይነት ገለልተኝነት አለ እንዴ? በሀገሩ ላይ ትርምስ እየተፈጠረ እንዴት አይነት ነገር ነው እንዴ? የክልሉን መንግስት ማዘዝ አይችሉም? ተው ማለት አይቻልም እንዴ? ፌዴራል አያዝዘውም? ህዝብ እያለቀ ህዝብ እየሞተ ይህስ ጥሩ ነው እንዴ? ለፌዴራል ውስጥ ጥሩ ገጽታ ይፈጥርለታል? ለሀገሪቱ ጥሩ ገጽታ ይፈጥራል? ጥሩ ታሪክ ይሆናል? ህዝብ ያንጻል? ትውልድ ያንጻል? እንዲህ አይነቱ ድርጊት፣ እንዲህ አይነቱ ስራ ለምን ተፈልጎ ነው? ለምን ታስቦ ነው? ትናንትና እንደሰማሁት እርግጠኛ አልሆንኩም እንጂ አቡነ ያሬድም ታፍነው እንደተወሰዱ ሰምቻለሁኝ። የምን ያህል እውነት እንደሆነ ባላቅም ሚዲያ ላይ እና ይህስ ትክክል ነው? ሊቀ ጳጳሱን አፍኖ መውሰድ ትክክል ነው? ፌዴራላስ እየዘማ ዝም ማለት አለበት? ችግር አይፈጥርም? ይሄ ተቋም የህዝብ አይደለም? የህዝብ ቁጣ ሳይቀሰቅስም እንዴ? ይሄ እኮ ዝም የሚባል ነገር አይደለም። ዛሬ ገና ትናንትና አንድ ሰው ሞተ እንጂ ገና ብዙዎች ሊሞቱ ይችላሉ በእንደዚህ አይነት ሁኔታ። እና ያገባዋል ፌዴራል እንዴ? ህዝብ ነው እየሞተ ያለ። ዛፍ አይደለም እየተቆረጠ ያለው፣ ቅጠል አይደለም እየተበጠሰ ያለው፣ ሰው እየሞተ ነው። ፌዴራል እኮ ህዝብ ጠባቂ የህዝብ መንግስት ነው። በክልሎች ያለውን ድርሻ ሊወጣ ይገባል፣ ዝም ሊል አይገባም። ይሄ ነገር በጣም የሃይማኖት ብቻ አይደለም። ሃይማኖት አይደለም። ሃይማኖት ቢሆንማ ምንም ሃይማኖት ከሃይማኖት የሚያጋጭ ነገር የለም። ከሃይማኖት በዘለለ የከፋም ፖለቲካ ሆኗል። መጥፎ ነው። ሊያስቆም ይገባል፣ ሊያስቆም ይገባል። ህዝብ አይለቅ፣ በመድኃኔዓለም ህዝብ አይለቅ። እንደው ህዝብ አይለቅ። የሚመለከታችሁ ባለስልጣናቶች እባካችሁ ዝም አትበሉ፣ አስቁሙት። ይህንን ነው ማለት የምፈልገው። እግዚአብሔር ይስጥልን ብፁዕ አቡነ ዮሴፍ የምዕራብ